የኔ ቤተሰብ ወደ ግሪስ እንኳን ደህና መጣችሁ። ኤቢ ግሪስ፣ ሩታ ግሪስ፣ ትዝታ ግሪስ፣ ኤቢ እና ደግሞ አቤል፣ ቢኒ ፈረንጁ ባለፈው የተከፈተላት ልጅ፣ ሁላችንም ስማችን እንግዲህ ተቀላቅለናል። እናንተም ደግሞ እንድትቀላቀሉ ፈልጋለሁ። የኔ ቤተሰብ የኔ የሆናችሁ የአብሪሽ የሩታ የሆናችሁ ሁላችሁም ማለት ነው። ግሬዝ ማለት ምን ማለት ነው ካላችሁ ማለት ነው ጠንካራ፣ ማንም የማይደፍር ጀግና ማለት ነው። እንደነሱ ኦሪያል ወይም ደግሞ የሆነ ብስኩት ውስጥ የተፈጠርን ወይም ደግሞ የሆነ እንትን አይደለንም። እነሱ በዛ ነው የሚያስቡትና እኛ ግን ጠንካራ፣ ማንም የማይደፍረን ጀግና፣ ሁሉም ነገር ተቋቁመን የምናልፍ ጀግናና ጠንካራ ሰው ነው ግሬዝ ማለት ነው። ላልገባችሁ ሰዎች ማለት ነው እና ምን ማለት ነው ላላችሁ፣ እንደዛ ነው። በጣም ጠንካራ ጀግና፣ ማንም የማይደፍር ሁሉንም አልፎ የሚጓዝ ሰው ማለት ነው። ስለዚህ እንድትቀላቀሉ ወደኛ እንድትመጡ በአክብሮት ጠርተናችኋል፣ የኔ ቤተሰብ ማለት ነው። የኔ ውዶች ግሬዝ ማለትን በደንብ እንዲገባችሁ ነው የምፈልገው። ግሬዝ ማለት እንግዲህ በጣም ጠንካራ፣ እሺ፣ በደንብ እንዲገባችሁ ነው። እሺ፣ ይሄ ነው። እኔ ኮሜንት የሆነ ያሳቀኝ ነገር አለና ቅባት ነው ምናምን ምናምን የምትሉ አይደለም። በጣም ጠንካራ፣ በጣም ጥሩ ሰው፣ በጣም መልካም ሰው፣ በጣም ጀግና ማለት ነው ግሬዝ ማለት፣ እሺ፣ የእኔ ቤተሰብ ማለት ነው። እና ትርጉሙን የማታውቁ ልንገራችሁ ብዬ ነው። የምታውቁ ደግሞ ምንም ማድረግ አልችልም። እና የእነሱን ገጸ ባህሪ፣ የእነሱ መልካምነት፣ የእነሱ ደግነት ነው በቃ ይሄ ይገልጻቸዋል። ግሬዝ ማለት ይገልጻቸዋል። እሺ የኔ ቤተሰብ እና ማለት ነው። ስለ ሌላ ነገር ተውት፣ ስለ ሃይማኖት ምናምን ተውትና ስለ እነሱ መልካምነት ብቻ እያሰብን እነሱ መልካም በመሆናቸው እንደነሱ ደግሞ እኛ ደግሞ በቃ የሚያድጉትን እኛም እግዚአብሔር ከኛ ጋር ሆኖ ትልቅ ቦታ ደርሰን እንደነ አብሪሽ መልካም ለመሆን ያብቃን፣ ለሰው ዩቱብ ከፍተን ለማሳደግ ያብቃን፣ ግሬዝ ለመሆን ያብቃን የኔ ውዶች ማለት ነው።